ከፍ እጆቻችሁን እኔ ስናገር እናንተ ይማታ ተላላችሁ የድግምት መንፈስ ይማታ የሟርት መንፈስ የጥቆላ መንፈስ የቡዳ መንፈስ የቡዳ መንፈስ የቡዳ መንፈስ የጨለማ መናፍስ በአንቲ ሴት ላይ የድካም መንፈስ ሰውነቷን ድካም ይላታል መስራት አትችልም ማንበብ አትችልም ድካም ይላታል መንፈስ ሰውነቷ ድቅቅ ይላል ራስዋን ያማታል የሞት መንፈስ ገላታለሁ ሚል መንፈስ አሳል በጌታ በኢየሱስ እንቅልፍ ምታሳጣ መንፈስ የድክምት መንፈስ አይን ላይ የተቀመጠ መንፈሷን ያስክ አይምሮዋን ያስክ ሰውነቷን ያስክ በጌታ በኢየሱስ ክርስቶስ እንዳትማር ምታረጋት በህልሟ የመጣ ምታስጨንቃት የምትከታተላት መንፈስ የብደት መንፈስ አሳብዳታለሁ ምትል መንፈስ ውጣ ወጣት ሴት አያት በፍርሃት ተውጣታል በከባድ ተስፋ መቁረጥ ተውጣታል ምንም ነገር ማድረግ አትችልም መናገር ትፈራለች ማውራት ትፈራለች ብቻዋን መሆን ነው የምትፈልገው ትጨነቃለች የጭንቀት መንፈስ የዲፕሬሽን ስፒሪት ተስፋ ያስቆረጥካት መንፈስ ውጣ ወለታ ሳሰኛ የመጨረሻ ወጣ ድገባውን የመጨረሻ